ግን አትክሰሽኝ መስመር ልቀቂ። እሺ ጥሩ ተቀብያለሁ እንዲያርግ ተቀብያለሁ። ግን ቆይ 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 የሁለቱ ሞገስ እኔ አለቀ። ጣልቃ ልገባ አይደለም እኔ ዛሬ እንደውም አልገባሁም። ጣልቃ ልገባ ሳይሆን ያደረኩት አንቺ እንዲጨርሽ ነው። አክቹዋሊ እንዲጨርሽ እድል እንስጥሽ እና አንቺ ሰብሰብ አድርጊ። አሁን ልደቱም እየሰጠ ያለው ባክ እንደ ፎርዝ እንዳይሆን ያዘው እና ትመለስበታለህ። አንድ ማለት ሞገስ፣ ይሄ እኮ የፋክት እኮ ችግር እኮ ነው አይደለ እንዴ? እኔ እኮ የኦፕኒየን ችግር ቢሆን ኖሮ ጣልቃ መግባት የለብኝም። ዚስ ኢዝ ፋክት። አንተም ፈቅደሃል እኮ በነገራችን ላይ ህጋችን ላይም ጽፈናል። ጣልቃ መግባት የሚፈቀደው ፋክቹዋል ኢረር ሚስኮቲንግ ካለ አሁን ፋክት ነው። እኔ እኮ ለአማራ ህዝብ ችግር ሴንስቲቭ ነኝ። እሺ አልኩ እኮ። እሺ ካልኩ በኋላ ለምን አታውቁ? ለአማራ ህዝብ ብትይኝ ችግር የለውም። ለአማራ ናሽናሊዝም ነው ያልሽ። የአማራ ናሽናሊዝም ይሄን ያህል እኮ እንዲ ሪቴት ሊያደርግህ አይገባም። ያደርገኛል። አምኖት ናሽናሊስት ምን የሚያስገድደን? ቆይ ግን ለአማራ ህዝብ ሴንስቲቭ ነኝ ካልክ፣ እሺ ለአማራ ህዝብ ችግሮች ሴንስቲቭ ነኝ ካልክ የአማራ ህዝብ ችግር ዋናው ምንጩ ፍረጃውና በልዩ ሁኔታ በኢስታብሊሽመንት ደረጃ በትርክት በፖሊሲ ደረጃ የተነሳበትን ነገር የአማራው ብቻ የተበደለ አታድርጉ ብለህ ስታነሳ ሴንሲቲቭ አለመሆንህን ነው የሚያሳየው። ማንሳትህ ራሱ አዎ ኦፍኮርስ፣ እሱን ምን ተመልካች ይፈርደዋል። አማራ ብቻ የተበደለ አታድርጉ ማለት የማይመጣጠኑ ነገሮችን እንዲህ ብሎ መጥራት ራሱ ሴንስቲቭ። እኔ እንዳልኩት ነው፣ እኔ ያልኩትን ነው ፕሩቭ የሚያደርገው የንግግር ሴንስቲቭ አለመሆንህን ነው። ምክንያቱም ለአማራ ህዝብ ችግር ሴንስቲቭ ነኝ የሚል አካል አይደለም የአንተ የአማራው አባላት ብቻ ናቸው። ስለዚህ አንቺ እያልሽ ያለሽው አሁን ኢትዮጵያ ውስጥ በማንነቱ አማራ ብቻ ነው ጥቃት ደርሶበት የሚያውቅ እያልሽ ነው? አማራ ብቻ የስ ኦር ኖ ነገር አታደርገው። ምንም ግን አይወዳደርም። ለምሳሌ አንድ የኮንሶ ሰው ቆይ ልንገርህ፣ ስለ ኮንሶ እየተወራ ኮንሶ እኮ ብቻ እኮ አይደለም ቢባል ያስኬዳል። ግን የአማራው ኮዝ ግን አንተ እንደምትለው አማራ ብቻ ነው ማለት ነገሩን ዳውንግሬድ ማድረግ ነው፣ አውቆ ማደናቆር ነው። እንዲህ መባል ራሱ የለበትም ነው መባል ራሱ መባሉ ልክ አይደለም። መባሉ የሰውየው ኢንቴንሽን ለአማራ ናሽናሊዝም አይሚን ለአማራ ህዝብ ችግር ሴንሲቲቭነቱን የሚያሳይ አይደለም። ምንም አይነት ነርቭ የሌለው ሰው ነው እንደዚህ የሚያወራው። አሁንም ቢሆን እሱን በፍጹም ልታሳምነኝ አትችልም። እና ህወሓትንና ኦነግን ብቻ መሳደብ እኔ ተሳድቤ አላውቅም። ኦፍኮርስ ግን አንድ ለአማራ አስባለሁ የሚል ሰው ሁለት የሁሉ ነገር ነቅሶ ቢያወጣ ምንም የሚፈረድ ነገር የለም። ጦርነቱ የስልጣን ነው እንጂ የህዝብ አይደለም ብለሻል። ስለዚህ የአማራ ህዝብ አይደለም። እዚህ ጋር ደግሞ ያልከው ነገር ምንድን ነው? ጦርነቱ የስልጣን እንጂ የህዝብ አይደለም ካልሽ በኋላ ግን ጦርነቱ ደግሞ የአማራ ህዝብ ነው ትያለሽ ነው። እኔ አንተን እዚህ ጋር ልጠይቅ፣ ጦርነቱ የአማራ ህዝብ ጦርነት አይደለም? አዎ። በሀገር ሰላም የተቀመጠ ሰው ግን ጦር ሲመጣበት ግን የራሱ ያደርጋል። ይሄን ያደረገው ወያኔ ነው። ስለዚህ እንዲህ ለማለት ነው የፈለግኩት። ግን እኔ አንተን እዚህ ጋር ልጠይቅ፣ ጦርነቱ የአማራ ብቻ አይደለም የምትለው ለምንድን ነው? የትግራይም ነው አይደለም? እሱ መልስልኝ። አሁን የትግራይ ስሙ ላይ ትመጣለህ። ስለዚህ የአማራ ህዝብ ሲጀመር የአማራ ህዝብ ጦርነት አይደለም የሚባለው እንዴት ነው? ከመታረድ ወዲያ የሬሳ ክምር ከመከመር ወዲያ ምን ይምጣ? ጦርነቱ ሲጀመር ተወርሮ ሮኬት ተወርሮ በስማም የተባለው በማን ነው? በአማራ ላይ አይደል? በጦርነቱ ሁሉ አማራ ኤሊት አማራ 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 ነው ሲባል ነበር። የአማራ ልዩ ኃይል ጄኖሳይደር፣ የአማራ እንደዚህ ስም የወጣው እኮ ለአማራ ኃይሎች እኮ ስም የወጣው የጀኖሳይደርነት ስም የወጣው ከወያኔ ነው። አማራ ብቻ አማራ ሳይሉ ማንንም አይናገሩ። ስለዚህ የአማራ ህዝብ ጦርነት አይደለም የሚባለው እንዴት ነው? ቤትህ ድረስ ጦር ሲመጣ ይሄን አይደለም የሚባላል እንዴ? እንዴት ነው? በተለይ የትግራይ ስነው ወይ የሚለው እንድትመልስልኝ በጣም ፈልጋለሁ። ለምን ታሪክን ከስር ከመሰረቱ አልጻፍክም ብለሽኛል። እኔ ከስር መሰረቱ አልጻፍክም አላልኩም። ለምን አልጻፍክም ሳይሆን እኔ ሁልጊዜ ባክግራውንድ ነገሮች